ይህ ታማኝ ዜና ነው በቅድሚያ ማርስተ ዜናዎቹን እናሰማችሁ የመፈንቅለ መንግስት ስጋት ያደረባቸው ጠቅላይ ሚኒስትር አብይ አህመድ በጸጥታና በደህንነት መዋቅራቸው ላይ ለውጥ ማድረጋቸው ተሰማ መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም እኛ ወታደሮች ነን መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት የተሰራ ነው ደካማ መንግስት ብላችሁ የምታስቡ ግለሰቦችና ቡድኖች መንግስት ደካማ እንኳን መሆን ቢፈልግ እንዳትፈቅዱለት ኢትዮጵያ ትፈርሳለች ደካማ መንግስት አያስፈልገንም አፍራሽ ብዙ ነው ያለው አታዩም እንደ ሱዳን ወንድሞቻችን ምን እየሆኑ እንዳሉ። ከከፍተኛ ጦር ጀነራሎች ጋር የሀሳብ ልዩነት ውስጥ እንደገቡ የተነገረው ጠቅላይ ሚኒስቴሩ ከወጥቤ ሰራተኞች ጀምሮ እስከ ከፍተኛ ባለስልጣናት ለውጥ እያደረጉ እንደሆነ ተነግሯል ይህ በእንዲህ እንዳለ የጠቅላይ ሚኒስቴሩ አማካሪ ከሀገር እንዳይወጡ ተከልክለዋል ከሀገር እንዳጡ የተከለከሉት የጠቅላይ ሚኒስቴሩ አማካሪ አብይ አህመድ መፈንቅለ መንግስት ቢደረግበት ኦሮሞ እንዲ ስልጣኑን ያስቀጥላል በሚል በተደረገው ስብሰባ ላይ ተሳታፊ ነበሩ ተብሏል ዝርዝሩን ይዘናል በእምነትና በዘር እየታመስን ነው ሲሉ ጠቅላይ ሚኒስቴር አብይ አህመድ ተናገሩ ኢትዮጵያን ዘር እምነት በብዙ እያመሳት ስለሆነ ከ1487 ጀምሮ ዜና መዋሎች ቢታገላብጡ የእርስ በርስ ጸብ ግጭት መበላላት ልክ እንደ ጌጥ ይዘነው ይኖር ነው ጉዳይ ከዚህ በፊት የልመና ጸጋ ተሰጥቶኛል ልመና ይሳካልኛል ያሉት ጠቅላይ ሚኒስቴሩ አሁን ላይ የኢትዮጵያ ህዝብን የጠባቂነትና ለማኝነት መንፈስ የተጠናወተው ሲሉ መግለጻቸው አነጋጋሪ ሆኗል ትሰሙታላችሁ። ብልጽግና ፋኖን አስመልክቶ ግምገማ ማድረጉ ተሰማ ፋኖ በስልጣን ሸኮቻ እርስ በራሱ እየተታኮሰ ጦርነት ውስጥ ገብቷል በዚህ የምናገኘው የፖለቲካ ትርፍ መጠበቅ አለብን ማለታቸው ተነግሯል ይበድ እንዳለ ፋኖ አዳዲስ ብርጌዶችን ማቋቋሙ ተሰምቷል ትሰሙታላችሁ መንግስት የዶላር ምንዛሬ ላይ ያሳለፈው አዲስ ውሳኔና እንኳን ደሳላችሁ መግለጫው ከፍተኛ ተቃውሞና ትችትን እያስተናገደ ይገኛል ይበድ እንዳለ አዲሱ የውጭ ምንዛሬ ገበያ እንኳን ደሳላቹ የሚያስብል አይደለም መባል የነበረበት ቀበቶን ጠበቅ አድርገ ጠብቅ ነው የሚቀጥሉት ሁለት ሶስት ዓመታት ቀላል ዓመታት አይደለም የሚሆኑት እንደ ኬንያ ልንታመስ እንችላለን ሲሉ የምጣኔ ሀብት ባለሙያው አሳስበዋል በዚህ የመንግስት ውሳኔ ምክንያትም ካሁኑ ከውጭ የሚገቡ የሸቀጥ እቃዎች በአንድ ሌሊት ብቻ ከፍተኛ ዋጋ ጭማሪ አሳይተዋል ጠቅላይ ሚስቴር አብይ አህመድም ይህንኑ ጉዳይ አስመልክቶ አስቸኳይ ስብሰባ ጠርተዋል ዝርዝሩን ይዘናል በኮሪደር ልማቱ ይፈርሳል የተባለው ትምህርት ቤት ተቃውሞ አስነሳ የትምህርት ቤቱ ተማሪዎችና ማህበረሰቡም ትምህርት ቤትን ማፍረስ ትውልድ ማፍረስ ነው ሲሉ የተቃውሞ ድምጻቸውን አሰምተዋል ወላጆችም አቤቱታቸውን አቅርበዋል ሰላም ውድና የተከበራችሁ የታማኝ ሚዲያ ተከታታዮች ሀምሌ 23 2016 ዓ ም ምሽቱን የተሰሙ አበይት መረጃዎችን ይዘን ቀርበናል እስከ ፍጻሜው አብራችሁን ቆዩ ቪዲዮ ላይክ ና ሼር ቻናሉ ሰብስክራይብ ና በማድረግ ቤተሰብን እያልን ወደ መረጃው አለፍን በመጀመሪያም ጠቅላይ ሚኒስቴር አብይ አህመድ የጸጥታና የደህንነት መዋቅራቸው ላይ ለውጥ ማድረጋቸው ተሰማ ጠቅላይ ሚኒስቴሩ ቁልፍ የሚባሉ አመራሮችንም ካጠገባቸው እያራቁ እንደሆነ የመረጃ ምንጮች ጠቅሰዋል ጠቅላይ ሚኒስቴሩ በጸጥታና ደህንነት መዋቅራቸው ላይ ለውጥ ማድረጋቸውን ተከትሉ ቁጥራቸው ለጊዜ ያልታወቀ አመራሮችን በማራቅ መዋቅራቸውን እያጠበቡ እንደሆነም ተነግሯል ከቅርብ ጊዜ ወዲህ ጠቅላይ ሚኒስቴሩ ከተወሰኑ የመከላከያና የብሔራዊ መረጃና ደህንነት ባለስልጣናት ጋር ብቻ እንደሚገናኙም ተጠቅሷል በተደጋጋሚ የመፈንቅለ መንግስት ጋት አለብኝ የሚሉ ጠቅላይ ሚኒስቴሩ አጠቃላይ የግል ጥበቃና የፕሮቶኮል ለውጦችን ማድረጋቸው የተነገረ ሲሆን በተለይም ከከፍተኛ የመከላከያ ጀነራሎች ጋር ግንኙነታቸው ከጊዜ ወደ ጊዜ እየላላ መምጣቱን እንዲሁም ግልጽ የሆኑ ልዩነቶች እየታዩ መምጣታቸው ተሰምቷል የኢታ ማጆር ሾሞ ፊልድ ማርሻል ብራኑ ጁላ በተደጋጋሚ በመድረኮችና አብሮ መታየት በሚገባቸው ስነ ላይ እንደ ቀድሞ አብሮ አለመታየታቸው ከዚህ በተጨማሪም የብሔራዊ መረጃና ደህንነት ሚኒስትሩ አቶ ሬዳን ሁሴንም ባልተለመደ ሁኔታ ከይታ መሰወር ጉዳዩን አነጋጋሪ አድርጎታል ጠቅላይ ሚኒስቴሩ በቤተ መንግስት ውስጥ የምግብና የፕሮቶኮል ምድቦች ላይ ለውጥ ማድረጋቸውን የጠቀሱት የመረጃ ምንጮች የቤተ መንግስት ጥበቃና ደህንነት የሪፐብሊካን ጋርድና የቪአይፒ ጥበቃ ክፍል ላይ አዳዲስ ሰዎችን መመደባቸውን አክለዋል ጠቅላይ ሚኒስቴሩ ከፊልድ ማርሻል ብርሃኑ ጁላ ጋርም ልዩነት እንዳላቸው የተነገረ ሲሆን ከሌሎች የኦሮሚያ ብልጽግና አመራሮች ጋርም ጠቅላይ ሚኒስቴሩን በተመለከተ በየኮሪደሩ ሹክሹክታው እየጠነከረ እንደሆነም የመረጃ ምንጮቹ ጠቅሰዋል ጠቅላይ ሚኒስቴር አብይ አህመድ ከቅርብ ጊዜ ወዲህ መፈንቅለ መንግስት እየተሞከረ ነው የሚል ስጋታቸው በዋናነት ከኦሮሞ ፖለቲከኞችና ወታደራዊ አዛዦች በኩል ሊሆን እንደሚችል የአንከር ሚዲያ የመረጃ ምንጮች ጠቅሰዋል በሌላ በኩል የክልል ደረሳነ መስተዳደሮች አብዛኛው ጊዜያቸውን የሚያሳልፉት አዲስ አበባ እንደሆነና ይህም በጠቅላይ ሚኒስቴሩ ትእዛዝ የተደረገ መሆኑን ምንጮቹ አክለዋል ከርዕሰ መስተዳደሮች እስከ ፌዴራል መንግስት ከፍተኛ ባለስልጣናት አለፊ ስልም እስከ መከላከያ ሰራዊት ከፍተኛ ጀነራሎች ድረስ ሚስጢራዊ ስለላ እንደሚደረግባቸውም የመረጃ ምንጮቹ ጠቁመዋል ይህ እንዳለ የጠቅላይ ሚኒስቴሩ አማካሪና የኦነግ መስራች አባሉ ከሀገር እንዳይወጡ መከልከላቸው ተሰምቷል በጠቅላይ ሚኒስቴር አብይ አህመድ አማካሪ ተደርገው ተሹሞ የነበሩት አቶ ዲማ ነገው ትላንት ከሀገር ሊወጡ ሲሉ በመንግስት የደህንነት አካላት ከኤርፖርት መመለሳቸው ታውቋል ለምን እንደተመለሱ እስካሁን የተገለጸ ነገር ባይኖርም ከኦነግ ጋር በተያያዘ በያዙት አቋም ሳይሆን አልቀረም ተብሏል አንዳንድ የሆነ አመራሮችና አባላት በኦሮሚያ ብልጽግና ውስጥ ካሉ አመራሮች ጋር በመሆን አብይ አህመድ የማይታመን ስለሆነ በየትኛውም ሰዓት መፈንቀለ መንግስት ቢደረግበት ኦሮሞ የያዘውን ስልጣን አስጠብቆ እንዴት ይሄዳል በሚል ውይይትና ግምገማ ማድረጋቸውን ተከትሎ ወታደራዊ እንቅስቃሴዎች ነበሩ የሚሉት የኢትዮ መረጃ ምንጮች አሁን ላይ የጠቅላይ ሚኒስቴሩ አማካሪና የኦነግ መስራች አባሉ ዲማ ነገው ከሀገር እንዳይወጡ የተከለከሉበትን ምክንያት ከዚሁ ጋር ሳይያዝ እንዳልቀረ ግምታቸውን አስቀምጠዋል ጠቅላይ ሚኒስቴር አብይ አህመድ መፈንቅለ መንግስት ቢደረግበት ኦሮሞ እንዴት ስልጣኑን ያስቀጥላል በሚል በ የተደረገው ስብሰባ ላይ አቶ ዲማነጎ ተሳታፊ ነበሮ የተባለ ሲሆን በዚሁ ስብሰባ ላይ በመከላከያ ውስጥ ያሉ የኦሮሞ ቤርቶላ ጀነራሎች አብይ አህመድ መፈንቀለ መንግስት ቢደረግበት እኛ አሁን ያለውን ስልጣን እንዴት አስጠብቀን እንቀጥላለን ወይም ሌሎች ኃይሎች መፈንቀለ መንግስት ከሚያደርጉበት እኛ ብናደርገው የተሻለ ነው ሁኔታዎችን ለመቆጣጠር እንችላለን የሚል ሐሳብ በውይይቱ ላይ መነሳቱን የመረጃ ምንጮቹ ጠቅሰዋል ጠቅላይ ሚኒስትር አብይ አህመድ ከአራት አመት በፊት መፈንቀለ መንግስትን አስመልክቶ እንዲማለታቸው ይታወሳል አሁን ባለው ኢትዮጵያ ማነው ነው ማንም ፈንቅሎ መንግስት መሆን የሚችለው አይቻለም እኮ መተላለቅ ነው እንጂ መፈንቅለ መንግስት ማሰብ እብደት ነው አይሆንም በአንድ ጀንበር መቶዎች መቶ ሺዎች የሚታረዱበትን ትራጀዲ ንፈጠ ይሆናል እንጂ መንግስት ሆነ እንጂ አሁንም በቅርቡ ይህንን እያሉ ይገኛል መንግስት ኢትዮጵያ ውስጥ አይሳካም እኛ ወታደሮች ነን በፈንቅለ መንግስት እንዳይሳካ አርገን ነው ተቋማ ነው በእምነትና በዘር እየታመስን ነው ሲሉ ጠቅላይ ሚስቴር አብይ አህመድ ተናገሩ የኢትዮጵያ ህዝብንም የጠባቂነትና ለማኝነት መንፈስ የተጠናወተው ሲሉ ገልጸውታል ኢትዮጵያውያን እንደ አሳ ተበላሉ ይላል ማደሪያ እንደሌላቸው የዱር አራዊት ሆኑ እንደ አሳ እርስ በርሳቸው ተበላሉ ይላል ኢማጂን የዛሬ መቶ ዓመት ገደማ ነው ማውራው ይሄ ክፉ ባህል በውስጣችን የቆየውን በመሸፈን በመደበቅ ሳይሆን እውነታውን ገልጠን ልጆቻችን ከጸብ ከጭቅጭቅ ከመከፋፈል ወጥተው ሰብሰብ ባለ እሳቤ ሀገራቸውን እንዲያንጹ ብንቀርጻቸው በብዙ መንገድ ጥቅሙና ትርፉ ለልጆቻችንና ለሀገራችን ይሆናል ጠቅላይ ሚኒስቴሩ ይንን የተናገሩት ለመምህራን በተሰጠ ስልጠና ላይ ሲሆን መንግስታቸው ለመምህራን ትኩረት እንደሰጠም ተናግረዋል ጠቅላይ ሚኒስቴሩ ይህንን ቢሉም ከመምህራኑ የሚሰማው ነገር ግን ሌላ ነው በደቡብ ኢትዮጵያ ያሉ መምህራኖች ደሞዛችን እየተሰጠን አይደለም ብለው ሰልፍ እየወጡ ባሉበት ሰዓት መምህራን ያላቸውን ደሞዝ ሳይከፈላቸው በመቅራቱ ተርበው የቀን ስራ በጀመሩበት የዩኒቨርሲቲ መምህራን ለቤት ክሬም ይከፍሉ ታተው ተማሪዎች ዶርም ውስጥ እያደሩ ባሉበት ሰዓት ጠቅላይ ሚኒስቴሩ መንግስታቸው ለመምህራን ትኩረት ሰጥቷል ሲሉ መናገራቸው ያልተጠበቀ ሆኗል ጠቅላይ ሚኒስቴሩ በዚሁ ንግግራቸው ቀጥለው እኛ ኢትዮጵያውያን ድሮ እንዳሳ ነው ስንባል ላይ ኖር ነው አሁን በዘርና በእምነት እየታመስን ነው ሲሉ ተናግረዋል ጠቅላይ ሚኒስቴር አብይ አህመድ በዚሁ ስልጠና ላይ የተናገሩት ሌላ ንግግርም አግራሙትን አጭሯል ከዚህ በፊት ሰው የተለያየ ጸጋ አለው የእኔ ጸጋ ደግሞ ልመና ነው ልመና ይሳካልኛል ብሎ የተናገሩት ጠቅላይ ሚኒስቴር አብይ አህመድ አሁን ለመምህራኑ በተሰጠው ስልጠና ላይ ደግሞ በህዝቡ ላይ የልመና መንፈስ ተሰራፍቷል ይህንም መቀየር የእናንተም ኃላፊነት ነው ሲሉ ተናግረዋል የጠባቂነትና ለማኝነት መንፈስ የተጠናወተው ህዝብ እያሉ የኢትዮጵያን ህዝብ መግለጻቸው ያልተጠበቀ ሆኗል የልመና ስፕሪት ኢትዮጵያ ውስጥ የተንሰራፋው እንደ ዋዛ ሳንጋፈጠው ቆይተን አሁን ስንዴ መለመን ጌጣችን ሆኖ አምርተን መርዳት ሲገባን የሰው ምርት መጠቀም ጌጣችን የሆነው ልጆቻችን ላይ በበቂ ስላልሰራን ጭምር ስለሆነ በተቻለ ፍጥነት ልመና እንድናቆም ተባብረን ሀገራችን እንድናለማ ሀገር እንድትቀጥል ማድረግ ግን የሁላችን የበዛ ኃላፊነት እንዲሆን አደራላችሁ ፈልጋለሁ ብልጽግና በዚህ ሶስት ቀናት ውስጥ ፋኑን አስመልክቶ አስቸኳይ ስብሰባ መቀመጡ ተሰማ በደሴ በባህር ዳርና በደብረ በተደረጉ ስብሰባዎች ላይ ፋኖን አስመልክቶ የብልጽግና ፓርቲ ከፍተኛ አመራሮችና ካድሬዎች ውይይትና ግምገማ አድርገዋል የተባለ ሲሆን ከፍተኛ አመራሮቹ ለካድሬዎቹ ባደረጉት ገለጻ ድርድር የሚባለውን ጉዳይ ሰሞኑን ደጋግማቸሁ አታንሱት በመሬት ላይ ፋኖ በስልጣን ሽኮቻ እርስ በራሱ እየተታኮሰ ጦርነት ውስጥ ገብቷል በዚህም የኃይል መዛባት ሊኖር ይችላል በዚህ የኃይል መዛባት ላይ የምናገኘውን የፖለቲካ ትርፍ መጠበቅ አለብን ማለታቸው ተነግሯል በእነዚህ ስብሰባዎች በባህር ዳር ላይ ተቋቋመውና አንከዳም ጣልቃን ገባብም የተባለውን የሰላም ካውንስል እመሬት ላይ የኃይል መዛባት ሊኖር ይችላል በሚል የሰላም ካውንስሉ ሚና እንዳይኖረው አድርገውታል ተብሏል ብልጽግና ይህንን እያደረገ ያለው ሰሞኑ ከነበረው ፕሮፓጋንዳ መሬት ላይ ያሉ ፋኖች ገብተውበታል የተባለውን ክፍፍል አስመልክቶ ትርፍ አገኛለሁ ብሎ ሳይሆን እንዳልቀረ ስብሰባውን የታደሙ የመረጃ ምንጮች አስቴታቸውን ሰጥተዋል ሆኖም ሰሞኑን የተደረጉ ዘመቻዎች እንደሚያሳዩት እመሬት ላይ ያለው የፋኖ ኃይል ሚዛን ብልጽግና እንደገመተው እንደገመገመው አይደለም ሰሞኑን በተለያዩ አካባቢዎች በተደረጉ ውጊያዎች በተለይም ምስራቅ ጎጃም ምዕራብ ጎጃም ደቡብ ጎንደር ምዕራብ ሁሉ ሰሜን ሸዋ መራ ቤቴ ፋኖንም በታተናለን በሚል በተደረጉ ውጊያዎች ፋኖ በመሬት ላይ የኃይል መዛባት ያልደረሰበት እንዲሁም በአስተማማኝ አቋም ላይ የሚገኝ መሆኑን ያሳያል ብለዋል ይህ እንዳለ ፋኖ አዳዲስ ብርጌዶችን ማቋቋሙ ተሰማ በትላንትና ሁለት በደቡብ ጎንደር በተለይ በጉና የሚገኙ በርካታ የፋኖ ሻለቃዎች ተሰባስበው የጉና ብርጌድን መስርተናል ብለዋል እንዲሁም በጎንደር ምስራቃዊ ቀጠናዎች የሚገኙ በርካታ በርካታ የፋኖሽ ብርጌዶች አንድ ላይ በመሆን ንስር በለሳ ቅጣው ጅጉ የሚባል ክፍለጦር አቋቁመናል ብለዋል አዲሱ የውጭ ምንዛሬ ገበያ እንኳን ደሳላችሁ የሚያስብል አይደለም ሁላችንም ዛሬ በአንድ ሌሊት 30 በመቶ ደይተናል መንግስትም ለውጭ ሀገራት በዶላር የሚከፍለው ዳም 30 በመቶ ጨምሯል ዛሬ መባል የነበረበት ቀበቶን ጠበቅ አርገ ጠብቅ የሚቀጥሉት ሁለት ሶስት ዓመታት ቀላል ዓመታት አይሆኑም ሲሉ የምጣኔው ሀብት ባለሙያው አሳሰቡ የኢትዮጵያ መንግስት የውጭ ምንዛሬ ግብይት ተመን በገበያ ስርዓት እንዲመራ መውሰኑን ተከትሉ የዓለም አቀፍ የገንዘብ ድርጅት ይምፍ ለኢትዮጵያ የ34 ቢሊዮን ዶላር ብድር ማምሻውን ማጽደቁ ታውቋል ይህን ተከትሎም ጠቅላይ ሚኒስትር አብይ አህመድ ረፍት ላይ ያሉትን የፓርላማ አባላት አስቸኳይ ስብሰባ የጠሩ ሲሆን በነገ ለትም ከኤምኤፍ ጋር የተደረገውን የብድር ስምምነት ያጸድቃሉ ተብሎ ይጠበቃል የኢትዮጵያ ብሔራዊ ባንክ ትላንት ሰኞ ሀምሌ ሁለት ጀምሮ የውጭ ምንዛሪ ተመንን በባንኮችና በደንበኞቻቸው መካከል ወደሚወስንበት የገበያ ስርዓት ማሻገሩን ተከትሉ የመንግስት ሚዲያዎች እንኳን ደሳለን እንኳን ደስ ማለታቸው በርካቶችን ያሳዘነ ሲሆን እንኳን ደስ አለን እንኳን ደሳ አላችሁ ያሉት የመንግስት ሚዲያዎችም የህዝቡን ተቃውሞ ካዩ በኋላ የለጠፉትን ጽሑፍ ለመቀየር ተገደዋል እንዲህ በቸኮላ ህዝብን ከማሳሳትና ከማነሳሳት ስህተት ዛሬ ስተምረው የሆን ሲሉም አንዳንዶች ጠይቀዋል በውሳኔው መሰረት የኢትዮጵያ ብር 30 ገደማ ዋጋውን አቶ ዛሬ አንድ የአሜሪካን ዶላር በኢትዮጵያ ንግድ ባንክ 74 ብር እየተሸጠና 76 ብር እየተገዛ ይገኛል በዚህ የመንግስት ውሳኔ ምክንያትም ካሁኑ ከውጭ የሚገቡ የሸቀጥ እቃዎች በአንድ ሌሊት ብቻ ከፍተኛ ዋጋ ጭማሪ ያሳዩ ሲሆን ለምሳሌ ምግብ ዘይት በአንድ ቀን የ400 ብር ጭማሪ የዱቄት ወተት ላይም የ350 ብር ጭማሪ ታይቷል አዲሱ የፖሊሲ ትግበራና የመንግስት የእንኳን ደሳላቹ መግለጫ በርካቶችን አስቆጥቷል አንዳንዶችም አይኤምኤፍ ክራንች ሰጥቶን እግራችንን ቆርጦ ሂደ ሲሉ ገልጸውታል ኢኮኖሚስቱ ዶክተር ጥላሁን አለሙም መንግስት የወሰነው ውሳኔ አዋጣም መንግስት ገንዘብ የሚያስገኝለትን እንጂ ህዝቡ የሚለውን አላዳመጠም ሲሉ ውሳኔው ትክክል እንዳልሆነ ገልጸዋል የምጣኔው ሀብት ባለሙያ አቶ ክቡር ገና ከቢቢሲ ጋር ባደረጉት ቃለ ምልልስ አዲሱ ፖሊሲ ለውጥ ያመጣል ብያላምም ሲሉ ተችተዋል አዲሱን ፖሊሲ አዲስ የሚያደርገው ነገር ይፋ መደረጉ ያሉት አቶ ክብር not. በዚህ ፖሊሲ ምክንያት የውጭ ምንዛሬው በአጭር ጊዜ ውስጥ ወደ ላይ ሊወጣ አሊያም ሊወርድ ይችላል ማለት ነው ውሳኔው በተለይ የብር የመግዛትን አቅም እያዳከመ የዶላርን የመግዛት ዋጋ ከፍ እያደረገው ሲሄድ ድርጅቶችን ይጎዳል ለሸማቾቹ የሚቀርብበት ዋጋ ከፍ ማለቱ አይቀርም ይህ ደግሞ የኑሮ ሁኔታውን የበለጠ ያናጓል የሚል ፍርሃት አለኝ ሲሉ ስጋታቸውን ገልጸዋል አዲሱ ፖሊሲ አለም አቀፍ የገንዘብ ተቋም አይምኤፍ ያደረገውን ድጋፍ ተከትሎ የመጣ ይመስላል ለሚለው ጥያቄም ይህ ገንዘብ ድጋፍ አይመስለኝም በብድር መልክ ይመስለኛል በአንድ ጊዜ የሚሰጥ ገንዘብ አደለም ሲያዩትም እየተለካ ውጤቱ እየታየ የጠየቁት ለውጥ ስራ ላይ መዋሉን እያረጋገጡ ሲመጡ ነው ይህ የገንዘብ የሚለቀቀው አይኤምኤፍ ና የለም ባንክ ይህንን የሚያደርጉት ለኢትዮጵያ በጎ ለመስራት ብለው እንዳልሆነ መታወቅ አለበት ይህ ሌላው ዓለም ላይ የታየ ነገር ነው በአንድ ወቅት ጠቅላይ ሚኒስቴሩ ከአይኤምኤፍ መበደር ከእናት እንደመበደር ነው ብለው ነበር ነገር ግን ዞሮ ዞሮ ብድር ብድር ነው ብድሩ መመለስ መቻል አለበት ይህንን ብድር መመለስ የምንችልበት ሁኔታ ላይ ነኖ ያለ ነው በእኔ አስተያየት ከሁሉም በፊት ሰላምና መረጋጋት እንዲሁም እየጠፋ ያለው የገበላይነት መመለስ አለበት ካልሆነ ገንዘቡን እንዲሁ እንደ መበተን ነው የሚታየኝ ሲሉ ገልጸዋል ለምሳሌ ብለውም ኬንያውያን ባለፉት ሳምንታት ጎዳና ላይ ወጥተው ሰላማዊ ሰልፍ እያደረጉ ነው ለዚህ ምክንያቱም አንደኛ የአይሜፍ ና የአለም ባንክ ብድር ለአገሪቱ በሚጠቅም ሁኔታ ስላልቀረበ የህዝቡን የኑሮ ደረጃ እየጎዳው ስለሆነ የጤና የትምህርትና የመሰረተ ልማት በተለይም ደግሞ የትራንስፖርት ዋጋ መናር ስላለ ነው ይህ ሁሉ ነገር የመጣው ገበያውን ነጻ በማድረጋቸው ነው ለማለት አይደለም ነገር ግን አይሜፍ ና አለም ባንክ ብዙውን ጊዜ ብድር ለመስጠት የሚጠይቁት ቅድመ ሁኔታ አገራትን ችግር ላይ ሲጥል እንጂ ከችግር ሲያወጣ አይታይም እናም የኛው ወደዚያው እንዳይሆን የሚያስፈረው የሚያስፈራው ሲሉ ገልጸዋል በመጨረሻም በኮሪደር ልማቱ ይፈርሳል የተባለው ትምህርት ቤት ተቃውሞ አስነሳ የትምህርት ቤቱ ተማሪዎችና ማህበረሰቡም ትምህርት ቤትን ማፍረስ ትውልድ ማፍረስ ነው ሲሉ የተቃውሞ ድምጻቸውን አሰምተዋል ወላጆችም አቤቱታቸውን አቀርበዋል ትምህርት መስጠት ከጀመረ 20 አመት ያስቆጠረውና በአዲስ አበባ ቦሊ ዓለም አቀፍ አውሮፕላን ማረፊያ ለፊት ቦሊ ሆምስ አካባቢ የሚገኘው አዲስ ግሎባል አካዳሚ ትምህርት ቤት የ2017 የትምህርት ዘመን ሊጀምር የወራት እድሜ በቀረበት በዚህ ሰዓት በኮሪደር ልማቱ ምክንያት ሙሉ በሙሉ እንዲፈርስ በመንግስት መወሰኑ ታውቋል ወላጆች ለቀጣይ ትምህርት ዘመን ልጆቻቸውን በትምህርት ቤቱ አስመዝግበው ይጨርሱም ይህ የመንግስትን ውሳኔ ያልጠበቁት እንደሆነና እንዳሳዘናቸው ገልጸው የኢፍረስ ውሳኔው በድጋሚ እንዲታይላቸው እየጠየቁ ነው

ትምህርት ቤታችን አይፍረስ ልጆቻችንን እኔት መንግስት መፍትሄ ይስጠን ሲሉም ጠይቀዋል የአዲስ ግሎባል አካዳሚ ትምህርት ቤትና ወላጆች ባቀረቡት አቤቱታ ለመጪው ዓመት ትምህርት ዝግጅት ጨርሰን እያለ በትናንትና ዕለት የመንግስት አካል ስብሰባ ጠርቶን በኮሪደሩ ልማት ምክንያት ትምህርት ቤቱ እንደሚፈርስ ተናግሮናል ሁሉም ትምህርት ቤቶች መዝገባ በጨረሱበት በዚህ ሰዓት ልጆቻችንን የተወስደን እናስተምር ስፍራው ለልማት ታስቦ ከነበረ እንኳን ቀድሞ ሳይነገረን እና ሳንዘጋጅ ልጆቻችንን እንድንበትን ለምን እንድደረጋለን ሲሉ ጠይቀዋል ይህንን የተመለከቱ አንዳንድ አስተያየት ሰጪዎች ዋናው አላማ የተማረ ሰው እንዳይኖር ማድረግ ነው ይህንን የእውቀት ተቋም አፍርሶ ዘንባባ ላይ መትከልና ያሉ ሲሆን አንዳንዶችም ልማቱን አታደናቅፉ ተማሪዎቹንም አድማ ታስተምሯቸው መፍረሱ እንዳይቀርም ሲሉ ታይተዋል ክብራን ተመልካቾች እርሶስ ይህን ጉዳይ እንዴት ያዩታል ሀሳብ አስቴቶን ኮሜንት ላይ አጋሩን እያልን ተሰናበትን